ሰላም እንዴናችሁ ወደ መንገቲው አድማጭ ተመልካቾቻችን በድጋሜ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው በአዲስ አስተማሪ ቪዲዮ ተመልሻለሁ። በክፍል 1 ስለ ኤፒስታክሲስ ወይም ኖዝ ብሊዲንግ ምን እንደሆነ እንነጋገራለን። ውድ አድማጭ ተመልካቾቻችን ሁሌም እንደምንላችሁ ለቻናላችን አዲስ ሆናችሁ ቻናሉ ላይክ፣ ሼር፣ ሰብስክራይብ በማድረግ ሁልጊዜ የምንሰራቸው አስተማሪ የጤና መረጃ መዝናኛ ቪዲዮዎችና እንደዚሁ የተለያዩ አመት የሲኦሲ ጥያቄና መልሶች ሊደርሷችሁ ማድረግ ትችላላችሁ። ቀጥታ ወደ ዛሬው አስተማሪ ቪዲዮ ወስዳችኋለሁ። በድጋሚ መልካም ቆይታ። እንግዲህ ለዛሬ ይላችሁ የቀረብኩት ስለ ኤፒስታክሲስ ወይም ኖዝ ብሊዲንግ ማለት ነው። በመጀመሪያ definitions of nose bleeding ወይም ኤፒስታክሲስ ማለት ምን ማለት ነው የሚለውን እንነጋገራለን ማለት ነው። ቀጥሎ are nosebleed or dangerous or serious ይለናል። እንግዲህ አፍንጫ ደም መፍሰስ ብለን የምንጠራው dangerous ነው ወይ አስጊ ነው ወይ አደገኛ ነው ወይ የሚለውን ቀጥሎ እንመለከታለን። ሌላ kinds of epistaxis or ስለ types ማለት ነው። የኤፒስታክሲስ አይነቶች ስንት ናቸው የሚሉትን then the causes of epistaxis ለኤፒስታክሲስ ወይም ለአፍንጫ ደም መፍሰስ አጋላጭ መንስኤ ብለን የምንጠራቸው ቀጥሎ የዩዥዋል ኦንሴት ወይም በብዛት በተደጋጋሚ የሚከሰተው የማንኛው የእድሜ ክልል ላይ ነው። ስለ ሳይን ኤንድ ሲምፕተም ዲያግኖስ ምልክቶቹና ስለ ምርመራው ምን እንደሆነ እነግራችኋለሁ። ስለዚህ ውድ አድማጭ ተመልካቾቻችን መጀመሪያ ላይ what nose bleeding or epistaxis ብለን የምንጠራው እሱ እንመለከታለን ማለት ነው። እንግዲህ እንደሚታወቀው ኤፒስታክሲስ ወይም ኖዝ ብሊዲንግ ነስር ወይም የአፍንጫ ደም መፍሰስ ብለን የምንጠራው it is a common emergency problem ብለን የምንጠራው እንግዲህ common የሆነ emergency problem ነው። የተለመደ በአደጋ ጊዜ የሚከሰት አንድ problem ብለን የምንጠራው emergency problem this is epistaxis or nose bleeding ማለት ነው። ስለዚህ emergency problem ከሆነ it needs what first aid ማለት ነው። immediate የሆነ care immediate የሆነ support immediate የሆነ help ያስፈልጋል ማለት ነው to manage or control bleeding ማለት ነው። ለዚህ to prevent blood loss ማለት ነው። excess የሆነ blood loss ወይም የአፍንጫ ደም መፍሰስ አማካኝነት ከሰውነታችን ብዙ ደም እንዳይፈሰል ለማድረግ በቀላሉ ማኔጅ ማድረግ አለብን፣ ሄልፕ ማድረግ አለብን፣ ኮንትሮል ማድረግ አለብን ማለት ነው። ስለዚህ ኤፒስታክሲስ ባጭሩ ወይ ኮመን የሆነ ኢመርጀንሲ ፕሮብለም ይለናል ማለት ነው። ሌላው እንግዲህ nosebleed also known as የአፍንጫ ደም መፍሰስ ወይም nosebleed ብለን የምንጠራው በሌላው ኤፒስታክሲስ ብለን እንጠራዋለን ማለት ነው። ይሄ ኤፒስታክሲስ ወይም nosebleed ብለን የምንጠራው bleeding from the nose ማለት ነው። እንግዲህ ይሄ በብዛት የሚከስተው ምንድነው? bleeding from what the nose ማለት ነው። ከአፍንጫችን ደም ሲፈስ ማለት ነው። እንግዲህ ይሄ አፍንጫ ደም መፍሰስ መቼ ላይ ሊከሰት ይችላል ነው? loss of blood from the tissue and blood vessel ማለት ነው that line inside your nose ማለት ነው። ወይንም when if there is a blood vessel that found within the nasal cavity ማለት ነው either the smallest largest artery ብለን የምንጠራቸው and capillary gets damaged or injured ማለት ነው። እነዛ blood vessels የተለያዩ ቲሹ ሙከስ ሜምብሬን ዳሜጅ በሚሆንበት ሰዓት blood vessels ዳሜጅ ይሆናሉ ነው። so if there is a damage of blood vessel the blood that flows from the injured blood vessel ማለት ነው። ከዛ injured ከሆነ damaged ከሆነው blood vessel ደግሞ በቀላሉ ደም ይፈሳል ማለት ነው። ስለዚህ that is epistaxis or nose bleeding from the nose ብለን የምንጠራው ማለት ነው። አፍንጫችን ውስጥ mucous membrane covering layer አለው then these layers are supplied by blood vessel ማለት ነው። ስለዚህ እነዚህ ዳሜጅ በሚሆኑበት ሰዓት የሚከሰት ነው that is epistaxis or nosebleed ብለን እንጠራለን ማለት ነው። When a nosebleed occurs when the blood vessel lining the nose get injured or bleed ማለት ነው። እዚህ ጋር የሚለን ምንድነው? በቀላሉ በአፍንጫችን ውስጥ የሚገኙት blood vessels ማለት ነው። blood vessels get injured በሚሆኑበት ሰዓት bleed ያድርጋል ማለት ነው። እነዛ blood vessels different artery capillary ብለን የምንጠራቸው ከነሱ ጋር ተያይዞ ማለት ነው። but ነው if
the blood that can flow down to the stomach ማለት ነው። እዚህ ጋር ትልቁ ችግር ምንድነው? ደም መፍሰሱ ወዴት ሊፈስ ይችላል? blood flow down to the stomach ማለት ነው። ወደ ስቶማክ ወይም ወደ ሆዳችን ወደ ጨጓራችን ሊፈስ ይችላል ማለት ነው። ያን በሚሆንበት ሰዓት it causes what? nausea and vomiting ማለት ነው። ትውከትና እንደዚሁ ማስታወክ ብለን የምንጠራውና እንደዚህ የማቅለሽለሽ ስሜት ይኖራል ማለት ነው። that is due to the blood flow to the stomach ማለት ነው። And then if the blood flow down to the respiratory tract ማለት ነው። በሁለተኛው ወይ የመተንፈሻ አካል ክፍል ሊፈስ ይችላል ማለት ነው። ደሙ causes respiratory distress ማለት ነው። እንግዲህ ደሙ ወደ respiratory tract ወይም የመተንፈሻ አካል ክፍል ብለን የምንጠራቸው ወደ ላሪንክስ፣ ወደ ትራኪያ፣ ብሮንካይ ብለን የምንጠራው ወደ ትሮት flow down የሚያደርግ ከሆነ it causes respiratory distress ማለት ለመተንፈስ መቸገር ማለት ነው። ወይም shortness of breathing ማለት ነው። ትንፋሽ ማጠር ወደሚባለው ይሄዳል ማለት ነው። እንግዲህ ከዚህ ጋር እንደምታዩት ደሙ ወደ ስቶማክ ሲፈስና ወደ respiratory tract so which one is more dangerous more serious ብለን የምንጠራው ስንል this ምንድነው if the blood flow into the respiratory tract ነው is more dangerous than ምንድነው the blood flow down to the stomach ማለት ነው። ደሙ ወደ ስቶማክ ከሚፈሰው ይልቅ ወደ ሪስፓራቶሪ ትራክት የሚፈሰው ደም more serious ነው ማለት ነው። ለምን ከተባለ በቀላሉ የተለያዩ ብለድ ወይም ደም ወደ መተንፈሻ አካል ክፍል ገብቶ ደን ምን ያደርጋል ማለት it causes ነው blockages of the respiratory tract due to ምንድነው ማለት ነው clotted blood ማለት ነው። የረጋ ደም የሪስፓራቶሪ ትራክቱን በቀላሉ ምን ያደርገዋል ብሎክ ያደርገዋል ወይም ይዘጋዋል ማለት ነው። ከዛ ጋር ተያይዞ ወደ ሪስፓራቶሪ ትራክት የሚፈሰው ደም more serious more dangerous ነው ማለት ነው። እንግዲህ epistaxis more common occur in children's age of what from 2 to 10 years ማለት ነው። እድሜያቸው ከ2 እስከ 10 የሆነ ህፃናቶች ላይ ማለት ነው በብዛት ለዚህ በብዛት የሚከስተው ህፃናቶች ላይ ነው። እድሜያቸው ከ2 እስከ 10 የሆኑ and then adult and elderly older age ብለን የምንጠራቸው እድሜያቸው ከ50 እስከ 80 የእድሜ ክልል ውስጥ ያሉ ለኤፒስታክሲስ or nose bleeding በቀላሉ ዴቨሎፕ ሊያደርጉ ይችላሉ ማለት ነው። ያ ማለት ግን ከ50 እስከ 80 ከ2 እስከ 10 እድሜ ክልል ውጭ ያሉት ኤፒስታክሲስ ነስር ወይም nose bleed ዴቨሎፕ ያደርጉ ማለት አይደለም። But no, epistaxis or nose bleeding ማለት ነው that can occur at any age groups ማለት ነው። የማንኛውም የእድሜ ክልል በቀላሉ ምን ሊያደርግ ይችላል ማለት ነው ሊጠቃ ይችላል ነው። commonly ግን usually የሚከሰተው ህፃናቶች ከ2 እስከ 10 የእድሜ ክልል ውስጥ ያሉና እድሜያቸው ከ50 እስከ 80 የእድሜ ክልል ውስጥ ያሉ ህፃናቶች በብዛት ምን ያደርጋሉ የአዛውንቶች ከ50 እስከ 80 እና ከ2 እስከ 10 ህፃናቶች በብዛት ይጠቃሉ እንጂ ማንኛውም የእድሜ ክልል በኤፒስታክሲስ or nose bleed ዴቨሎፕ ሊያደርግ ይችላል ማለት ነው። እንግዲህ ሌላው በህይወት ዘመናችን ነው። በህይወት ዘመናችን some of 60% of people will have ነው ወደ 60% የሚሆነው ማህበረሰባችን ወይም world widely ማለት ነው at least one nosebleed the people at least one nosebleed in their lifetime ማለት ነው። ቢያንስ አንድ ጊዜ ላይፍ ታይም ማለት በህይወት ዘመኑ ቢያንስ አንድ ጊዜ ምን ያደርጋል ማለት ነው ኖዝብሊድ ወይም ኤፒስታክሲስ የአፍንጫ ደም መፍሰስ ወይም ነስር ዴቨሎፕ ያደርጋል። ያ ማለት more than half ማለት ነው ከሃፍ በላይ ወይም ከ60% ማለት ከ50% በላይ ያለው የማህበረሰብ ክፍል ቢያንስ አንድ ጊዜ የአፍንጫ ደም መፍሰስ ወይም ኖዝ ብሊዲንግ ዴቨሎፕ ያደርጋል የሚለውን እሱን ማየት ያስፈልጋል ማለት ነው። እንግዲህ the locations of nosebleed ማለት ነው the location ማለት ደም የሚፈስበት መነሻው ማለት ነው ሊሆን ይችላል the middles of the face ማለት ነው the large numbers of blood vessels close to the surface ማለት ነው። እንግዲህ the middles of the face ማለት ነው የፊታችን ወይ ፊታችን middle part ላይ አፍንጫችን ይገኛል ማለት ነው። እዛ ጋር ደግሞ there are larger blood vessels that supply ማለት ነው your nose ማለት ነው and easily targets for injury and cause nosebleed ማለት ነው። ስለዚህ ለተለያዩ አደጋዎች በቀላሉ ሊጋለጥ ይችላል። ከዛ በተጨማሪ ምንድነው ማለት ነው ከተጋለጠ ደግሞ ኖዝ ብሊዲንግ ወይ ኤፒስታክሲስ ዴቨሎፕ የማድረግ አቅሙ ወይ ቻንሱ ከፍተኛ ይሆናል ማለት ነው። እንግዲህ are nosebleed serious or dangerous ነው የሚለን
ኖዝ ብሊዲንግ ወይም የአፍንጫ ደም መፍሰስ ነስር ብለን የምንጠራው ዳንጀረስ ነው ወይ ሲሪየስ ነው ወይ አደገኛ ነው ወይ ገዳይ አጥፊ ነው ወይ የሚለውን እሱን ያሳያል ነው። እንግዲህ መጀመሪያ also seeing the blood coming out from your nose ነው። ከአፍንጫህ ደም መፍሰስ ስታይ ማለት ነው ማየት it is alarming ነው የሚባለው። አላርም ማለት ማንቂያ ደውል ማለት ነው። ስለዚህ የሚያነቃን አላርም የሚያደርገን ለምንድን ነው ከተባለ because nose bleeding is or epistaxis it is a sign and symptom ማለት ነው። simply it is not ምንድነው ማለት ነው the disease ራሱን ችሎ በሽታ አይደለም sign and symptom ነው ምልክት ነው። አላርም አደረገን ማለት ተኝታል ተነስተህ በአፋጣኝ ወደ ሆስፒታል ወይም ወደ ጤና ጣቢያ ወደ ክሊኒክ ሄደ አስፈላጊውን ወይም ተጨማሪ ምርመራ በማድረግ መድኃኒቶች መውሰድ አለብህ። ሰውነትህ ስቃይ ላይ ነው፣ ሰውነትህ በሽታ ላይ ነው፣ ሰውነትህ አደጋ ላይ ነው እያለ አላርም እያደረገን ነው ማለት ነው። ስለዚህ የአፍንጫ ደም መፍሰስ ካጋጠመን ወይም ካየን በሚፈለገው ወይም ወዳውኑ በአፋጣኝ ማለት ነው we need to go to the nearest hospital or clinic or health institution ማለት ነው to get further diagnosis and treatment ማለት ነው። ለተጨማሪ ምርመራ ለተጨማሪ ህክምና ምን ያስፈልጋል? በአፋጣኝ ወደ ሆስፒታል ወደ ጤና ጣቢያ መሄድ አለ። አላርም እያደረገን ስለሆነ sign and symptom ስለሆነ ማለት ነው። እንግዲህ most nosebleed are not serious ማለት ነው። አንዳንድ የአፍንጫ ደም መፍሰስ ብለን የምንጠራቸው ሲሪየስ አይደሉም ወይም አስጊ አደገኛ ብለን የምንጠራቸው አይደለም። why ከተባለ because some of these nosebleeds can manage at home ነው። ምክንያቱም ቤታችን ምን ማኔጅ ማድረግ እንችላለን። እንግዲህ ብሊዲንግ ኮንትሮል ቴክኒክስ ብለን የምንጠራቸው አሉ። እነሱን በመጠቀም ምን ማኔጅ ማድረግ የምንችለው ስለሆነ not serious ነው። but some of should be checked by your doctor ማለት ነው። some however ማለት ነው። እንግዲህ አንዳንዶቹ ደግሞ ምን ያስፈልጋቸዋል ማለት ነው በዶክተር ወይም በሐኪሞች መታየት አለብን። for instance example if you have frequent nosebleed ማለት ነው። እንግዲህ እዚህ ጋር ጥንቃቄ ማድረግ ያለብን በተደጋጋሚ ወይም frequently የአፍንጫ ደም መፍሰስ የሚያጋጥመን ከሆነ በአፋጣኝ በዶክተሮች ህክምና እንዲያደርጉልን ምርመራ እንዲያደርጉልንና ለዛ ዲያግኖስ ለሆነው ለተመረመረው ወይም ለተገኘው ችግር root cause ብለን የምንጠራው መንስኤ አስፈላጊውን ህክምና ማግኘት አለብን ማለት ነው። ለዚህ እሱን ማድረግ ያስፈልጋል ነው። ስለዚህ ይሄ ማለት እንግዲህ this epistaxis or nosebleed could be the early sign and symptoms of medical problem ማለት ነው that needs to be investigated to know the root cause ማለት ነው። ይሄ ማለት ምን መሰላችሁ early sign of medical problem የሆነ ሜዲካል የሆነ ፕሮብለም ለሃይፐርቴንሽን ሊሆን ይችላል ዲያቤትስ ሊሆን ይችላል ሃርት ፌለር ሊሆን ይችላል or ሄሞፊሊያ ያለን የምንጠራቸው አሉ አቴሮስክለሮሲስ ምናላቸው ሜዲካል ፕሮብለሞች አሉ ነው። these are the medical problem early sign not a disease ማለት ነው። so we need to investigate to know the root cause ማለት መንስኤያቸው ምንድነው የአፍንጫ ደም መፍሰስ እንዲመጣ ያደረገው መንስኤ ምንድነው የሚለውን ለማወቅ ምን ያስፈልጋል we need to investigate ነው and we need to perform what or we need to diagnose within the hospital or clinic ሩት ኮዙን አወቅን ማለት ሩት ኮዙን ካወቅን ፍሪኩዌንት የሆነ ኖዝብሊድ መከላከል እንችላለን። ለዛ ችግር ለዛ ሩት ኮዝ ወይም ስር መሰረቱ መንስኤውን ካከምነው እንደማለት ነው። ለዚህ እሱ ማየት ያስፈልጋል ማለት ነው። በብዛት ይሄ ሳይን ይሄ ምንድነው ኤፒስታክሲስ ኦር ኖዝ ብሊዲንጉ without any injury ማለት ነው ያለ አደጋ ከሆነ የሚከሰተው ማለት ነው። በአደጋ ከሆነ በዛው ባለበት ማኔጅ ማድረግ ከተፈለገ ከተቻለ ወደ ሆስፒታል ፈርዘር የሆነ ተጨማሪ ህክምና ምርመራ ላይ ያስፈልግ ይችላል። but if the bleeding is without ምንድነው ማለት ነው bleeding occur without external damage injury pressures ብለን የምንጠራው ከዛ ውጪ ከሆነ ግን ያስፈልገናል ማለት ነው። እንግዲህ are nosebleed serious ስንል a few nosebleed ብለን የምንጠራቸው ጥቂቶቹ የአፍንጫ ደም መፍሰስ ብለን የምንጠራቸው ጥቂቶቹ የአፍንጫ ደም መፍሰስ starts from the back of the nose ማለት ነው። የአፍንጫችን እንግዲህ anterior part አለ posterior አለ ከፊትና ከኋላ ማለት ነው። so back ማለት posterior ፓርቱ ነው። so nosebleed usually involve large blood vessel እነዚህ ደግሞ back of nose or posterior
ኖዝ ብለን የምንጠራቸው it is supplied by the large blood vessel ማለት ነው። በትላልቅ የደም ቧንቧ ብለን የምንጠራቸው ሰፕላይ ይደረጋሉ ማለት ነው። ያ መሆኑ ያ large blood vessel ሰፕላይ ማድረጉ ምን ያመጣል ከተባለ ነው it results ማለት ነው። results what heavy bleeding so በጣም ብዙ ደም ይፈሰናል ማለት ነው። ይሄ ብዙ የአፍንጫ ደም መፍሰሱ ደግሞ ምን ያድርገዋል ማለት ነው more dangerous ማለት ነው። ምክንያቱም ከላርጅ የሆነ ብለድ ቬዝል ስለሆነ አደጋ የደረሰው ያ ላርጅ ብለድ ቬዝል ደግሞ ምን ይሆናል በጣም ከፍተኛ ደም ይፈሳል ማለት በጣም ከፍተኛ ደም ከፈሰሰ it is dangerous ማለት ነው። so እሱን ያስፈልጋል ነው ያን dangerous ስለሆነ heavy የሆነ blood loss ስለሚኖር ነው you will need to get medical attention for these types of bleeding ማለት ነው። medical attention, medical help, medical support to control bleeding ማለት ነው። especially if the bleeding occurs after an injury and if the bleeding has not stopped after 20 minutes applying direct pressures ማለት ነው። እንግዲህ አፍንጫችንን ዳይሬክት ፕሬሸር ማድረግ በሁለቱ የጣታችን ክፍል ያ ማለት በትልቁ አውራ ጣታችን ተምብ ፊንገር and ጠቋሚ ጣት ኢንዴክስ ፊንገር ማለት ነው። በኢንዴክስና በተምብ ፊንገራችን አፍንጫችን ላይ ከፍተኛ ፕሬሸር አድርገን ጫና ወይም ተጭነን ይዘን ፒንች አድርገን ይዘነው ለ20 ደቂቃ ቆይተን if the bleeding is not managed after 20 minutes of direct pressure so these types of bleedings are dangerous ማለት ነው. so we need to go to nearest hospital to ምድሮ ማለት ነው get hospital treatment management ማለት ነው። ለዚህ እነዚህ አይነት bleeding more serious ብለን እንጠራለን ነው ስፔሻሊ bleedingu back of nose ወይም posterior nosebleed ብለን የምንጠራው ማለት ነው። ከሱ ጋር የሚያያዝ ከሆነ እንግዲህ kinds of nosebleed ስንመጣ የአፍንጫ ደም መፍሰስ አይነቶች ስንት ናቸው ስንል ብዙ አይነት የአፍንጫ ደም መፍሰስ ብለን የምንጠራቸው ይኖራሉ ማለት ነው። እንግዲህ nosebleeds are described by the sites of bleeding ማለት ነው። እንደ ሳይታቸው እንደ ሳይታቸው ማለት እንደ ቦታቸው ኖዝ ብሊዲንጎችን በቀላሉ ዲስክራይብ እናደርጋቸዋለን። so there are two main types of nosebleed ሁለት አይነት የአፍንጫ ደም መፍሰስ ይኖራል ማለት ነው። but from these two types of nosebleed one is more serious than others አንደኛው ግን በጣም አደገኛና ከባድ ብለን የምንጠራው ማለት ነው dangerous ነው more serious ብለን የምንጠራው nosebleed ነው። ለዚህ ሁለቱ nosebleedingoች ምን ይባላሉ ከተባለ anterior nosebleed then posterior nosebleed anterior nosebleed ማለት የፊተኛው የአፍንጫችን ክፍል ሲጎዳ ከዛ የሚወጣው ደም ማለት posterior ማለት የአፍንጫችን ከጀርባ ያለው ክፍል ሲጎዳና ከዛ ከጀርባ ያለው የአፍንጫችን ክፍል ውስጥ ደም ሲፈስ ማለት ነው that is posterior nosebleed ብለን እንጠራለን ማለት ነው። so which one is more serious dangerous ብለን የምንጠራው እሱ ነው። እንግዲህ anterior nosebleeding ስንመጣ ወይም ስንመለከት this anterior nosebleed that starts or the bleeding that starts from the front nose ማለት ነው። front nose ብለን የምንጠራው የፊተኛው የአፍንጫችን ክፍል especially the soft parts of your nose ማለት ነው። ይሄ ለስላሳው የአፍንጫችን ክፍል ማለት ነው። especially ይሄ lower part of the walls of that separate two sided of nose ነው። አፍንጫችንን ለሁለት የሚከፍልልን that is ምን ብለን እንጠራዋለን septum ብለን እንጠራዋለን። by the way አፍንጫችን ሁለት ቀዳዳዎች እንዲኖሩት nostril to cavity to nostril right left nostril እንዲኖር የሚያደርግልን ግርግዳው ማለት ነው nostril septum ብለን እንጠራለን nasal septum ብለን የምንጠራው። ስለዚህ አፍንጫ ደም መፍሰሱ ከፍሮንት ኖዝ ከሆነ ከፊተኛው የአፍንጫችን ክፍል ከሆነ that is anterior nosebleed ብለን እንጠራለን ማለት ነው። እነዚህ የፊተኛው የአፍንጫችን ክፍል ብለን የምንጠራቸው ሰፕላይ የሚደረጉ ነው it's supplied by the capillary and small blood vessels ማለት ነው። smallest ማለት በጣም ቀጫጭን ትንንሽ የደም ቧንቧዎች ማለት ነው and capillary in this front area of the nose ነው are fragile and can easily break bleed ማለት ነው። በቀላሉ ይሰበራሉ ወይም ይቀደዳሉ ይቆረጣሉ and then በቀላሉ ደም ይፈሳል ማለት ነው። ስለዚህ ካፒለሪ እና ስሞል የሆነ ብለድ ቬዝል ሰፕላይ ይደረጋሉ ከፍሮንት ኖዝ ላይ ነው ደም የሚፈሰው ማለት ነው። so these types is no the most common types of nosebleed ማለት ነው። እነዚህ ከአንቴሪየር እና ፖስቴሪየር ኖርማሊ በምናይበት ሰዓት most common types of nosebleed በተደጋጋሚ የሚከሰተው አይነት የአፍንጫ ደም መፍሰስ that is
anterior nosebleed ማለት ነው ብለን የምንጠራው usually not serious ማለት ነው በብዛት ምን አይደለም ነው not serious ማለት ነው አደገኛ ብለን የምንጠራው አይደለም ነው ለምንድነው አደገኛ ብለን የማንጠራው ከተባለ because ምንድነው ማለት ነው the bleeding that occurs due to damages of capillary small blood vessel ቀጫጭን የደም ቧንቧዎች ስለሆነ ምንድነው the bleeding is not heavy ማለት ነው or the bleeding is not ምንድነው ማለት ነው too much major types of bleeding ነው by the way የአፍንጫ ደም መፍሰስ the bleeding that occurs from minor to major bleeding ነው ከቀላል እስከ ከባድ ደም መፍሰስ ያጋጥመናል especially anterior nosebleed ብለን የምንጠራው this is it causes minor nosebleed ብለን የምንጠራው these nosebleed are more common in children ማለት ነው እንግዲህ ያም anterior nosebleed ብለን የምንጠራው commonly በብዛት የሚከሰተው ህፃናቶች ላይ ነው ማለት ነው ህፃናቶች ላይ ነው and are usually able to treat at home ነው ስለዚህ አሁን እንግዲህ more common ነው usually serious አይደለም ስንል በቤታችን ማኔጅ ማድረግ እንችላለን and then ከስሞለስት የሆነ capillary small blood vessel ስለሆነ low የሆነ ወይ minor የሆነ bleeding ስለሆነ these are not serious types of nosebleed ብለን እንጠራዋለን ነው posterior nosebleed ብለን የምንጠራው occurs ነው ይሄ አፍንጫ ደም መፍሰሱ የሚከሰተው ከፍሮንት ኖዝ ፓርት ሳይሆን occurs deep inside your nose ማለት ነው የአፍንጫችን ምንድነው ማለት ነው deep part ማለት ነው ወይም posterior part ማለት ነው ከዛ ጋር ማየት እንችላለን ወይም the back parts of your nose near to throat ማለት ነው ወደ ጉሮሮአችን የሚቀርበው ከጀርባ ያለው የአፍንጫችን ክፍል ማለት ነው እሱ ሲከሰት ነው these types of bleedings are more serious nosebleed than anterior ነው so posterior nosebleeds are more serious than anterior ማለት ነው ለምን because ምንድነው ማለት ነው the bleeding from large blood vessel ማለት ነው እዚህ ጋር እንዳወራ ነው ደሙ የሚፈሰው ከላርጅ የሆነ blood vessel ነው ከትልልቅ የደም ቧንቧዎች ማለት ነው አንድ እሱ ነው ሁለተኛ ከታላልቅ የደም ቧንቧ በመሆኑ የተነሳ it results ነው heavy bleeding ማለት ነው heavy የሆነ ወይም በጣም ከፍተኛ የደም መፍሰስ የሚባለው and the blood that flow down to the throat or the respiratory tract ደሙ ወደ አፍንጫ ወደ ጉሮሮአችን ስለሚፈስ ደሙ በጣም ከፍተኛ ስለሆነ and ደሙ ከላርጅ የሆነ blood vessel ስለሚመጣ ነው እና ከፍተኛ የሆነ ደም ስለሚፈሰን posterior nosebleeds are more ምንድነው ማለት dangerous and serious ማለት ነው due to that reason ማለት ነው you need immediate medical attention help support right away for these types of nose ወዳውኑ ነው right away ማለት ወዳውኑ እንደማለት ነው this types of nosebleed is more common in adult ማለት ነው ለአዳልቶች ላይ እና elderly ማለት ነው ስለዚህ these types of bleedings are rare types of bleeding ነው but it is more dangerous ነው ስለዚህ dangerous and more serious ስለዚህ anterior የምንለው ከፍሮንት ኖዝ ነው capillary small blood vessel common type ብለን የምንጠራውና usually not serious then ህፃናቶች ላይና ቤታችን ማኔጅ ማድረግ የምንችለው ነው posterior ከሆነ deep inside nose large blood vessel more serious ነው and then heavy bleeding ወደ throat ወይ ነው ጉሮሮ ይፈሳል immediate attention ያስፈልጋል and ይሄ type አይነት bleeding common የሚሆነው አዳልቶች ላይ ስለሆነ ማለት ነው ስለዚህ ከዚህ ጋር ማየት እንችላለን what are the causes of epistaxis ቀጥሎ የኤፒስታክሲስ ወይም የአፍንጫ ደም መፍሰስ መንስኤ ብለን የምንጠራቸው ምንድነው ስናመለከታቸው ነው ኤፒስታክሲስ ወይ አፍንጫ ደም መፍሰስ ኮዙ generally ነው ኤፒስታክሲስ generally occurs due to ruptures of blood vessels in the nasal mucosa layer ብለን የምንጠራው ነው ለዚህ አፍንጫችን ሙኮዛ ሌየር ላይ የሚገኙ blood vessels ራፕቸር በሚያደርጉበት ሰዓት የሚከሰት ነው this rupture can be triggered by 4 factors ማለት ነው እነዚህ ራፕቸር እንዲያደርጉ ስንት አራት ፋክተሮች ይኖራሉ ማለት ነው the first one is local cause ወይም factors እንግዲህ ውድ አድማጭ ተመልካቾች ስለ causes of epistaxis በሌላ ቪዲዮ ይዘን የምንመለስ ይሆናል እንደው ራፍሊ ለማየት ያክል ነው ዋናው ለማየት ያክል እነዚህ local cause ብለን የምንጠራው ሎካል ትራውማ ብለን የምንጠራው አፍንጫ አካባቢ በሚደርሱ አደጋዎች ጉዳቶች የሚከሰት አፍንጫ ደም መፍሰስ that is local cause ብለን እንጠራለን ነው ሌላው ሲስተሚክ ብለን የምንጠራው any medical problems ማለት ነው የተለያዩ ችግሮች የሚኖሩብን ከሆነ hypertension hemophilia ያለ የምንጠራቸው and environmental ብለን የምንጠራው change in the temperatures and humidity ማለት ነው
የምንኖርበት አካባቢ ለብዙ ሰዓት ፀሐይ ላይ መቆም ሊሆን ይችላል መቆየት ሊሆን ይችላል በጣም ኤክስትሪም ሆት ኦር ኤክስትሪም ኮልድ ኢንቫይሮንመንት ኤንድ ሜዲኬሽን የተለያዩ መድኃኒቶች ማለት ነው ሪፒት ዩዝ ኦፍ ሜዲኬሽን ላይክ አንቲኮአጉላንትስ ብለን የምንጠራው ደም እንዳይረጋ የሚያደርጉ እንደ ሄፓሪን ዋርፋሪን ነን ስቴሮይዳል አንቲ ኢንፍላማቶሪ ወይም ለህመም ማስታገሻ ብለን የምንጠራቸው እንደ አስፒሪንና አይቡፕሮፊን ያሉት ማለት ነው ስለዚህ ሎካል ሲስተሚክ ኢንቫይሮንመንታልና ሜዲኬሽን ብለን እናያቸዋለን ማለት ነው ኤኒዌይስ በቀጣይ ቪዲዮ ኮዝ ኦፍ ኤፒስታክሲስ ብቻውን እናዘጋጅላችሁ ይሆናል ማለት ነው ዩዥዋል ኦንሴቱን ስናይ እንግዲህ በብዛት የሚከስተው ምኖች ላይ ነው መጀመሪያ መግቢያችን ላይ እንዳልኳችሁ ማለት ነው ቻይልዶች ላይ ነው ህፃናቶች ላይ እድሜያቸው ከ2 እስከ 10 ወይም less than 10 years ማለት ነው በተለያዩ ኮልድ ወይም በጉንፋን ጋር ተያይዞ አለርጂ ሊሆን ይችላል አፍንጫቸው ላይ ጣታቸው ወደ አፍንጫቸው በብዙ ሰዓት ማስገባት የተለያዩ ኦብጀክቶችን ወደ አፍንጫቸው ማስገባት ነው children more prone to nosebleeds ብለን የምንጠራው adult and elderly ማለት over 50 years and old ማለት ነው እንግዲህ አንዳንዶቹ መጽሐፎች ከ45 እስከ 65 ወይም ከ45 እስከ 80 የሚሉ አሉ ኤኒዌይስ ከ50 እና ከዛ በላይ ያሉት ኖዝብሊድ ዴቨሎፕ የሚያደርጋሉ ማለት ነው ስፔሻሊ ይሄ ደግሞ ሞር ሲሪየስ ብለን የምንጠራው the blood takes longer to clot ማለት ነው in the mid life and older 50 እና ከዛ በላይ ያለ የእድሜ ክልል ያሉ ሰዎች አፍንጫ ደም መፍሰስ ቢያጋጥማቸው እንኳን ወዳውኑ ቶሎ ደሙ ምን ሊያደርግ አንችልም ኮንትሮል ማድረግ አንችልም ማለት ነው they are more likely to be taking blood thinners drugs ማለት ነው እንግዲህ እድሜያቸው የገፋ ሰዎች በተለያዩ መድኃኒቶችን ሊወስዱ ይችላሉ ነው ስፔሻሊ አንቲኮአጉላንት ወይ ደም እንዳይረጋ የሚያደርጉ እንደ አስፒሪን ዋርፋሪን ሄፓሪን የሚባሉ እነዛን የሚወስዱ ከሆነ have high blood pressure and then ከፍተኛ የደም ግፊት ያለባቸው ሰዎች አቴሮስክለሮሲስ ወይም የአርተሪያል ወል ሃርድን ማድረግ and narrowing ማለት ነው ሄሞፊሊያ የምንለው bleeding disorders እነዚህ ሄሞፊሊያ ያለባቸው አቴሮስክለሮሲስ ሃይ ብለድ ፕሬሸር ያለባቸው ብለድ ቲነርስ የሚባሉ መድኃኒቶችን የሚወስዱና እድሜያቸው ከ45 እና ከ50 በላይ የሆኑ አዳልት ኤንድ ኢልደርሊ ኮመንሊ ይከሰታሉ መግቢያችን ላይ እንዳልነው እንግዲህ አፍንጫ ደም መፍሰስ ኮመንሊ ከ2 እስከ 10 ከ50 በላይ አልን but it occurs in age groups ማለት ነው so እሱ ይሆናል ማለት ነው ሌላው እና የመጨረሻው እንግዲህ ለዛሬ ይዤላችሁ የቀረብኩት ስለ ሳይን ኤንድ ሲምፕተም ኦፍ ኤፒስታክሲስ የአፍንጫ ደም መፍሰስ ምልክቱ ምንድነው ከተባለ the early signs of epistaxis that is the bleeding from one or both nostril ማለት ነው ደሙ ከአንዱ ወይም ከሁለቱም ምንድነው ማለት ነው የአፍንጫችን ቀዳዳዎች ሊመጡ ይችላል ማለት ነው and the blood down back to throat ማለት ነው with spitting coughing and vomiting of blood ማለት ነው spitting ማለት ምራቅ ስንተፋ ሊሆን ይችላል ደም የቀላቀለ ምራቅ ማለት ነው and በሚያስለን ሰዓት የሚወጣው አክታ ፕሮዳክቶች ማለት ነው sputum vomiting ማለት በሚያስመልሰን ሰዓት ደም የቀላቀለ የሚሆን ከሆነና አፍንጫችን ከአንዱ ወይም ከሁለቱ ደም ይፈስል ከሆነ ማለት ነው this is the early sign ማለት ነው የመጀመሪያው but the late signs of epistaxis nose bleeding ማለት ነው እንግዲህ አፍንጫ ደም መፍሰስ በተደጋጋሚ መከሰቱ prolonged or recurrent nose bleed ማለት ነው የቆየ ወይም ተደጋጋሚ nose bleed it causes what anemia ማለት ነው anemia ማለት የደም ማነስ ብለን የምንጠራው ነው so ደም ማነሱ red blood cell due to bleeding ማለት ነው ከዛ ጋር ይያዛል ማለት ነው ስለዚህ እነዚህ ሳይን ኤንድ ሲምፕተም ነው ዲያግኖስ ስንመጣ እንግዲህ ምንመራው ምንድነው ከተባለ ኤፒስታክሲስ ወይም ኖዝ ብሊዲንግ መሆኑን ለማረጋገጥ doesn't need laboratory investigation ማለት ነው we can diagnose through direct observation ማለት ነው ዝም ብለን በማየት ብቻ በቀላሉ ማረጋገጥ ማወቅ እንችላለን ማለት ነው if the bleeding from one or both nostril ማለት ነው that is ምንድነው diagnosis of nosebleed or epistaxis ነው የአፍንጫ ደም መፍሰስን መኖር አለመኖሩን ለማረጋገጥ ሌላ መንገድ አያስፈልገንም ማለት ነው በቃ አለቀ ዳይሬክት ኦብዘርቭ ማድረግ ብቻ ነው but ነው need other laboratory investigation ሌላ ተጨማሪ ምርመራ ወይም ህክምና የሚያስፈልገን other diagnose የሚያስፈልገን ለምንድነው to now or to diagnose the underlying cause ማለት ነው underlying cause root cause ማለት ነው መንስኤው ምን እንደሆነ ለማወቅ ነው የአፍንጫ ደም መፍሰስ እንዲመጣ ያደረገው መንስኤ ለማወቅ ከተፈለገ to know the root cause the underlying cause we can perform
ላቦራቶሪ ኢንቨስቲጌሽን ተላልዩ የላቦራቶሪ ምርመራ ልናደርግ እንችላለን። ለምሳሌ የደም ግፊቱ ከጨመረ ብለድ ፕሬሸሩ የደም ግፊቱ መለካ ሊሆን ይችላል። ኮምፕሊት ብለድ ካውንት ኤንድ ፕላትሌት ካውንቱን የደም እርጋት ብለን የምንጠራው ፕሮትሮምቢን ታይም ብለን የምንጠራቸው others we can do perform ማድረግ እንችላለን ማለት ነው። በት ኢፒስታክሲስ ኖዝ ብሊዲንግ ብቻ ከሆነ ግን ዳይሬክት ኦብዘርቭ ነው። ሩት ኮዙ መንስኤውን ለማወቅ ከተፈለገ ላቦራቶሪ ዳያግኖስ ልናደርግ እንችላለን። ብዙ ዳያግኖስ ሞዳሊቲዎች ልንጠቀም እንችላለን። ኤኒዌይስ በፊዚካል ኤግዛሚኔሽን በመስራት ሊሆን ይችላል። ከዛ በተጨማሪ ሌሎች ሩት ኮዝ ሞዳሊቲ ለመስራት ሲቢሲ ማሽኖችን ወይም ላቦራቶሪ ማሽኖችን በመጠቀም መስራት እንችላለን ማለት ነው። ስለዚህ ውድ አድማጭ ተመልካቾቻችን በክፍል 1 ወይም ፓርት 1 ኤፒስታክሲስ ኦር ኖዝ ብሊዲንግ ይሄን ይመስላል። ክፍል 2 ይቀጥላል። ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ ያላደረጋችሁ ላይክ፣ ኮሜንት እንደዚሁ ሌሎች ተጨማሪ ቪዲዮዎች እንዲሰሩላችሁ የምትፈልጓቸው ካለ ኮሜንት ቦክስ ላይ አስቀምጡልኝ። ታንክስ ፎር ዋቺንግ ስለ ዳመጣችሁኝ አመሰግናለሁኝ። መንጌ ነበርኩኝ። ሰላማችሁ በዝት ይበልልኝ። ሰላም ሁኑልኝ።